ሰላም የካና ዜና ቅምሻ ነው የዕለቱ ዋና ዋና ዜናዎች። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት የኢትዮጵያ የሰብአዊ መብቶች ሁኔታ በሚመለከት የቀረበ ረቂቅ የውሳኔ ሐሳብ ላይ ያሉትን ስጋቶች ገለጸ። የተመድ የሰብአዊ መብቶች ምክር ቤት በአውሮፓ ህብረት ጠያቂነት ነገ በኢትዮጵያ ያለውን የሰብአዊ ሁኔታ በሚመለከት ልዩ ስብሰባ እንደሚያደርግ ይጠበቃል። ይህን አስመልክቶ ኢሰመኮ ዛሬ ባወጣው መግለጫ ለምክር ቤቱ የቀረበ ረቂቅ ላይ ያለው መልከታና ስጋት የሚያትት ደብዳቤ ለምክር ቤቱ ፕሬዝዳንት ናዝሃት ካን ለአባል አገራት እንዲሁም ለተመድ የሰብአዊ መብቶች ከፍተኛ ኮሚሽነር ሚሼል ባችሌ መላኩን አስታውቋል። የደብዳቤውን ይዘት አስመልክቶም ኮሚሽኑ ረቂቅ ምክር ሐሳቡ አሁን እየተተገበሩ የሚገኙ አዎንታዊ ሂደቶችን በተለይም ደግሞ በሺዎች የሚቆጠሩ ተጎጂዎችንና ከጥቃት የተረፉ ሰዎችን ፍትህ እና ካሳ የማግኘት መብት እንዲሁም መልሶ ለማቋቋም ሂደት ላይ የሚገኙ ውጤቶችን መልሶ እንዳይቀለብስ ስጋት እንዳለው መጻፉን ገልጿል። በረቂቁ ስለ ሰብአዊ መብት የተገለጹ ስጋቶችን እንደሚጋራ የገለጸው ኮሚሽኑ ነገር ግን አንዳንድ የረቂቁ ክፍሎች ላይ ግን ያለውን ስጋትና ቅሬታ በደብዳቤው እንዳሰፈረ ገልጿል። በተለይም የረቂቁ የተወሰነ ክፍል ኢሰመኮ ከተመድ የሰብአዊ መብቶች ከፍተኛ ኮሚሽነር ጋር በጥምረት ካካሄደው ምርመራ ጋር ተመሳሳይ ኃላፊነትና የምርመራ ወቅትን የሚሸፍን አዲስ ቡድን እንዲመሰረትና ምርመራ እንዲያካሂድ መጠየቁ ላይ ቅሬታውን ማሳወቁን ኢሰመኮ ገልጿል። ኢሰመኮና የተመድ ኮሚሽነሩ የመሰረቱት ጥምር ቡድን ከጥቅምት 24 እስከ ሰኔ 21 2013 ዓ.ም ድረስ በትግራይ ተፈጽመዋል በተባሉ የመብት ጥሰቶች ላይ ምርመራ በማድረግ ከአንድ ወር በፊት ሪፖርት ማቅረቡ ይታወሳል። ጥምር ቡድኑ ያካሄደው ምርመራ ፍትሃዊ በሚባል መልኩ ዋናና አጠቃላይ የመብት ጥሰቶችንና ብዝበዛዎችን የሚሸፍን ሆኖ ሳለ እንዲሁም ረቂቅ ምክር ሐሳቡ የቡድኑን ግኝቶችና ምክር ሐሳቦች ሙሉ በሙሉ ደግፎና ለቡድኑ ገለልተኝነትና ግልጽ አሰራር እውቅና ሰጥቶ ባለበት ሁኔታ አዲስ ቡድን ማቋቋም ማስፈለጉ ላይ ኢሰመኮ ጥያቄ አንስቷል። ጥምር ቡድኑ ያልዳሰሰው ቦታ እንዲሁም ወቅት ላይ ምርመራውን እንዲቀጥል ማበረታታት ሲገባ በአንድ ወቅት የተፈጸመን ተመሳሳይ ጉዳይ በድጋሚ እንዲመረምር ሌላ አካል ማቋቋም የወንጀል ምርመራንና የፍርድ ሂደትን ሊያዘገይ ይችላል ሲልም ኮሚሽኑ በደብዳቤዎቹ ገልጿል። በተጨማሪ መሰል ሂደት መንግስት ነባሩ ጥምር ቡድን ያቀረበው ምክር ሐሳብ ተግባራዊ ለማድረግ የጀመራቸውን ሂደቶች ሊያስቀይር የሚችል እንዲሁም ሪፖርቱን ያልተቀበሉ በግጭቱ ተሳታፊ የሆኑ ሌሎች ወገኖች ሪፖርቱን ላለመቀበል መንገድ የሚከፍትላቸው ነው ማለቱን ኮሚሽኑ አስታውቋል። ከዚህ ይልቅ የተመድ ሰብአዊ መብቶች ምክር ቤት ጥምር ቡድኑ ያቀረበው ምክር ሐሳብ ተግባራዊ እንዲደረግ ድጋፉን እንዲያደርግ እንዲሁም በኢትዮጵያ እየተካሄደ ያለውን ገለልተኛ ምርመራ እንዲያበረታታ ኢሰመኮ ጥሪውን አቅርቧል። የህዝብ ተወካዮች ምክር ቤት የኢትዮጵያ ሀገራዊ ምክክር ኮሚሽንን ለማቋቋም ያቀረበ ረቂቅ አዋጅ በዝርዝር እንዲታይ ለህግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ መራ። የህዝብ ተወካዮች ምክር ቤት ዛሬ መደበኛ ስብሰባውን ባካሄደበት ወቅት ባለፈው ሳምንት ከሚኒስትሮች ምክር ቤት የተመራለትን ረቂቅ አዋጅ ተመልክቶ አስተያየት ሰጥቶበታል። አዋጁ በተለይ በሀገሪቱ በፖለቲካ ልሂቃን መካከል በሀገራዊ ጉዳዮች ላይ እየተፈጠረና ከጊዜ ወደ ጊዜ እየጨመረ የመጣውን ልዩነት ለመፍታት ለሀገራዊ አንድነት መሰረታዊ ነገር ነው ተብሏል። በ30 አንቀጾች የተደራጀው ረቂቅ አዋጁ የሚቋቋመው ኮሚሽን በህብረተሰቡ መካከል መሰረታዊ በሆኑ ሀገራዊ ጉዳዮች ላይ ለተፈጠሩ ልዩነቶች መሰረታዊ ምክንያቶችን እንዲሁም ርዕሰ ጉዳዮች በመለየት ውይይት እንዲደረግባቸው የማመቻቸት ዓላማን ያነገበ እንደሆነ ይገልጻል። ኮሚሽኑ ከፖለቲካና ከማንኛውም መንግስት ተጽዕኖ ነጻ እንዲሆን ለማድረግ ተጠሪነቱ ለህዝብ ተወካዮች ምክር ቤት መሆኑንም ያትታል። በረቂቅ አዋጁ የኮሚሽኑ የስራ ዘመን 3 ዓመት እንደሆነ የተጠቀሰ ሲሆን ነገር ግን ስራው በ3 ዓመቱ እስካልተጠናቀቀ በህዝብ ተወካዮች ምክር ቤት ቆይታው ሊራዘም እንደሚችል ተደንግጓል። ተቋሙ ዋና ኮሚሽነርና ምክትል ኮሚሽነርን ጨምሮ 11 ኮሚሽነሮች የሚኖሩት ሲሆን በጠቅላይ ሚኒስትሩ አቅራቢነት በህዝብ ተወካዮች ምክር ቤት እንደሚሾሙ ረቂቅ አዋጁ ላይ ተጠቅሷል። በቀረበው ረቂቅ አዋጅ ላይ ሀሳባቸውን የሰጡት የምክር ቤት አባላት በበኩላቸው በአዋጁ ላይ ሀገራዊ ምክክሮቹ ሁሉን አካታች በሆነ መንገድ ማካሄድ የሚል ሀሳብ መኖሩን ጠቅሰው እነማንን እንደሆነ በግልጽ እንዳልተቀመጠ በመግለጽ የውጭ ኃይሎች ይህንን ተጠቅመው ሊያባብሉን ይችላሉ ሲሉ ሀሳባቸውን ገልጿል። ረቂቁ በሁለት ድምጸ ተአቅቦ ለዝርዝር እይታ ለህግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ እንዲመራ ተወስኗል። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ አባላት ጃዋር መሐመድና በቀለ ገርባን ጨምሮ 4 ተከሳሾች ባቀረቡት ይግባይ ላይ አቃቤ ህግ ምላሽ ሰጠ። ምላሹ ከዚህ ቀደም ተከሳሾች ጃዋርና በቀለ እንዲሁም ሐምዛዳንና ደጀኔ ጣፋ ችሎት በተደጋጋሚ አለመቅረባቸውን አስመልክቶ በፌዴራል ጠቅላይ ፍርድ ቤት ሁለተኛ ይግባኝ ሰሚ ወንጀል ችሎት ያስገቡትን አቤቱታ የሚመለከት ነው። አራቱ ግለሰቦች ከዚህ ቀደም የክስ መዝገባቸው በሚታይበት ችሎት ፍርድ ቤት የሚሰጠው ውሳኔ በአስፈጻሚው አካል እየተከበረ ባለመሆኑ ችሎት
አገልግሎት አንቀርብም ሲሉ ተናግረው እንደነበር ይታወሳል። በዚህ መሰረት ከዛ ወዲያሉ 3 ተከታታይ የችሎት ቀጠሮዎችን ሳይቀርቡ ቀርተዋል። ከዚህ በኋላ ችሎቱ ተከሳሾች ፍርድ ቤት ቀርበው ለመከራከር እንደማይፈልጉ በተደጋጋሚ መግለጻቸውን በመናገር ባልቀረቡበት ክርክሩ እንዲቀጥል ውሳኔ ሰጥቶ ነበር። ነገር ግን የተከሳሽ ጠበቆች የውሳኔ እንዲታረም ለጠቅላይ ፍርድ ቤት ይግባኝ ብለዋል። አቤቱታቸውም ተከሳሾቹ አንቀርብም ቢሉ እንኳን ችሎቱ አስገድዶ ማቅረብ እየተቻለ በሌሉበት ይታይ መባሉ ተገቢነት እንደሌለውና በሌሉበት ይታይ ቢባል እንኳን አስቀድሞ ለተከሳሾች ሊነገራቸውና እንዲያውቁት ሊደረግ ይገባ እንደነበር የሚገልጽ ነው። የጠቅላይ ፍርድ ቤቱ ሁለተኛ ይግባኝ ሰሚ ወንጀል ችሎትም አቤቱታው እንደሚያስቀርብ በመወሰን ትላንት የአቃቤ ሕግ ምላሽ ለመስማት ተሰይሞ ነበር። በዚህም መሰረት አቃቤ ሕግ ተከሳሽ ሳይፈልግ እንዲቀርብና እንዲከራከር ማድረግ የተከሳሹን መብት መጣስ በመሆኑ ፍርድ ቤቶች ተከሳሽ በኃይል በችሎት ቀርበው እንዲከራከሩ ሊያደርጉ የሚችሉበት የሕግ መሰረት የለም ሲል ምላሽ ሰጥቷል። በተጨማሪም ተከሳሾቹ ችሎት ለመቅረብ ፈቃደኛ ባለመሆናቸው መብታቸው ታልፎ በሌሉበት ክስ የመስማት ሂደቱ እንዲቀጥል በእስር ፍርድ ቤት መወሰኑ ሕግን መሰረት ያደረገ ውሳኔ በመሆኑ አቤቱታው ውድቅ እንዲደረግ ጠይቋል። የተከሳሾቹ ጠበቆች በበኩላቸው በአቃቤ ሕግ ምላሽ አክሎም በቀጣይ ተከሳሾቹ ችሎት ቀርበው መከራከር ይፈልጋሉ ወይስ አይፈልጉም የሚለውን አቋማቸውን ለመረዳት እንደሚፈልግ የገለጸ ሲሆን ጠበቆቹ ጥያቄውን ለተከሳሾቹ እንደሚያደርሱ ገልጸዋል። ችሎቱ ተከሳሾቹ ችሎት ቀርበው መከራከር ይፈልጋሉ ወይስ አይፈልጉም የሚለውን አቋማቸውን ለመረዳት በፕላዝማ ቀርበው እንዲያስረዱ እንደሚፈልግ የገለጸ ሲሆን ጠበቆቹ ጥያቄውን ለተከሳሾቹ እንደሚያደርሱ ተናግረዋል። በተጨማሪም የተከሳሽ ጠበቆች በአቃቤ ሕግ ምላሽ ላይ ያላቸውን የመልስ እንዲያቀርቡ በጠየቁት መሰረት እንዲያስገቡ ችሎቱ በማዘዝ በአቤቱታው ላይ ለማከራከር ለጥር 17 ቀጠሮ ሰጥቷል። የስዊድን መንግስት በአማራ ክልል በግጭት ምክንያት ለተፈናቀሉ ሰዎች የሚውል ተጨማሪ 1.23 ሚሊዮን ዩሮ ድጋፍ ማድረጉ ተገለጸ። ድጋፉ በአማራ ክልል ከመኖሪያ ቀያቸው ለተፈናቀሉ ከ23000 በላይ ሰዎችን ለመደገፍ ያለመ እንደሆነ ኤምባሲው ከትላንት ወዲያ በፌስቡክ ገጹ ባወጣው መግለጫ አስነብቧል። የስዊድን መንግስት ድጋፉን በተባበሩት መንግስታት ዓለም አቀፍ የህፃናት አስቸኳይ ጊዜ ፈንድ በኢትዮጵያ ወይም ዩኒሴፍ በኩል ለማድረስ ስምምነት መፈራረሙን ቃና ከዩኒሴፍ ኢትዮጵያ የኮሚኒኬሽን ክፍል አረጋግጧል። ዩኒሴፍ ድጋፉን ከሚመለከታቸው የመንግስት አካላት ጋር በመሆን ለተፈናቃዮቹ እንደሚያደርስም ተገልጿል። በአሜሪካ የታችኛው ምክር ቤት ተወካይ የሆኑት ካረምባስ የአፍሪካ ሀገራት ምርቶቻቸውን ከቀረጥ ነጻ ለአሜሪካ ገበያ ከሚያቀርቡበት አጓ ፕሮጀክት ኢትዮጵያን ለማስወጣት የተቀመጠው ቀነ ገደብ እንዲራዘም ጠየቁ። አሜሪካ ኢትዮጵያ በሰሜኑ የአገሪቷ ክፍል ያለውን ውጊያ በማስቆም ረገድ ተጨባጭ እርምጃ ካልወሰደች ከ15 ቀናት በኋላ በሚመጣው የፈረንጆቹ አዲስ ዓመት ከአጓ ተጠቃሚነቷ እንደምታስወጣት ማስታወቋ ይታወሳል። በአሜሪካ የታችኛው ምክር ቤት ሎስ አንጀለስ ከተማን የሚያካትተው የካሊፎርኒያ ክፍል ተወካይ የሆኑት ባስ ትላንት ባወጡት መግለጫ የፕሬዝዳንት ጆ ባይደን አስተዳደር ቀነ ገደቡን እንዲያራዝም ጠይቀዋል። ባስ በመግለጫቸው እርምጃው በኢትዮጵያ ሕዝብ እንዲሁም በአሜሪካ ባለሀብቶች የተገኙ የኢኮኖሚ ውጤቶችን የሚቀለብስ እንዲሁም ሴቶችና ሕፃናትን ጨምሮ ተጋላጭ የሆኑ የህብረተሰብ ክፍሎች ሁኔታን የሚያባብስ ነው ሲሉ ተችተውታል። ቀነ ገደቡ መቀመጡም የሰላም ሂደቱን ሳይቀይር የኢትዮጵያ ዜጎች ላይ ግን አሉታዊ ለውጥ ይፈጥራል ሲሉም በምክር ቤቱ የውጭ ጉዳዮች ኮሚቴ የአፍሪካ ጉዳዮች ንዑስ ኮሚቴ ሊቀመንበር የሆኑት ባስ ተከራክረዋል። ባስ የባይደን አስተዳደር በኢትዮጵያ ግጭት ውስጥ ያሉ ሁሉም ወገኖች ውጊያውን ለማስቆም፣ የሰብአዊ እርዳታ ለማቅረብ እንዲሁም ድርድርን ለመቀጠል አስፈላጊውን እርምጃ እንዲወስዱ ጊዜ እንዲሰጥ ጠይቀዋል። የባይደን አስተዳደር ባለፈው የፈረንጆቹ ህዳር ወር መጀመሪያ ላይ ውሳኔውን ይፋ ማድረጉ ይታወሳል። የኢትዮጵያ መንግስት እርምጃው አገሪቷ ላይ ያልተገባ ተጽዕኖ ለመፍጠር ያለመ እንዲሁም ፍትሃዊ ያልሆነ ውሳኔ ነው በሚል ጠንካራ ተቃውሞን ማሰማቱ ይታወሳል።